ተናስተለን ከኢሳት አዲስ አበባ ዋናው ስቱዲዮአችን የሰዓቱን ዜናዎች ይላችሁ ቀርብ ያለው ከዜናዎቹ ጋር አብሬያችሁ ተፋነሳብራችሁ ቆይታ አድርጋለሁ እስከዜናችን ፍጻሜ ድረስ አብራችሁ ሆኑ በዳግማዊ ሚኒሊክ ሪፈራል ሆስፒታል የተገነባው የኩላሊት እጥበት ማዕከል የፌዴሬል ጠቅላይ ሚኒስትር ዶክተር አብይ አህመድ ና የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ በተገኙበት ተመረቀ በአሁኑ ሰዓት ለምርቃት የበቃው በዳግማዊ ሚኒሊክ ሪፈራል ሆስፒታል ውስጥ የተገነባው ማዕከል በሁሉም የመንግስት ሆስፒታሎች ይሰጥ የነበረውን አገልግሎት በአምስት እጥፍ እንደሚያሳድገው ተገምቷል የከተማ አስተዳደሩ ና የአብ ሜዲካል ሴንተር በትብብር የተሰራው የኩላሊት እጥበት ማዕከል ተጠናቆ አገልግሎት መስጠት መጀመሩም ተጠቁሟል ማዕከሉ በተመረቀበት ወቅት የተገኙት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ እንደተናገሩት ሰው በሚያውቀው በተማረበት በርካታ ድንቅ ስራ ሊሰራ እንደሚችል ዛሬ አይቻለው ባየሁትም ነገር ተደስቻለሁ ብለዋል ኢትዮጵያ ውስጥ ፕሮፌሽናሊዝም ጠፍቶ በመቆየቱ ምክንያት ማየት የሚገባንን ነገር ለብዙ ጊዜ ማየት ሳንችል ቆይተናል ያሉት ጠቅላይ ሚኒስትር ዶክተር አብይ በምንችለው በተማር ነው ሁላችንም አስተዋጽኦ ማድረግ አለብን ብለዋል ለከተማ አስተዳደሩም እንደ አዲስ ሲዋቀር ከተሰጡ ተልኮ ውስጥ አንዱ የጤና ስራ ማስፋፋት መሆኑንም ገልጸዋል አሁን ተስፋ ሰጪ ነገሮችን ማየት መቻላቸውንም አክለዋል ሆስፒታሎች ንጹህና ለሁሉም ሰው የሚስማማ መሆን አለባቸው ያሉት ጠቅላይ ሚኒስትሩ ማኖሪያዎች ከተማዋ በአጠቃላይ ንጹህና ያማሩ እንዲሁም አረንጓዴ መሆን አለባቸው ሲሉም አሳስበዋል ለውበት ለአረንጓዴነት ለንጽህና ቢያንስ የገባን ሰዎች እንተባበር ያሉ ጠቅላይ ሚኒስትሩ ሌሎች በጊዜ ሂደት ይገባቸዋል ብለዋል ዋናው ፍርድ ቤት እና ዳኛ ትውልድ ነው ትውልድ ይፈርዳል ብለዋል ከንቲባ ወይዘሮ አዳነቻዊ ቻዌ በበኩላቸው እንደተናገሩት የኩላሊት ህመም የጤና ስርአቱን እየፈተነ ያለ ህመም በመሆኑ ምክንያት የከተማ አስተዳደሩ ባለፉት ሁለት አመታት ምንም ገቢ የሌላቸውንና አነስተኛ ገቢ ያላቸውን ዜጎ ሰዎች በሁሉም የመንግስት ሆስፒታሎች ነጻ አገልግሎት ሲሰጥ መቆየቱን አስታውሰው በዚህም በሁለቱ ዓመታት 24 ሚሊዮን ብር ያህል ድጎማ ማድረጉን አስታውሰዋል ከንቲባ ወይዘሮ አዳነች አበቤ አዲስ አበባን የጤና ቱሪዝም መዳረሻ ለማድረግ የመንግስትና የግሉ ዘርፍ በአጋርነት መስራት አስፈላጊነት አምኖበት ህግ ማዕቀፍ ወቶለት እየተተገበረ መሆኑን ገልጸው መቀመጫውን በአሜሪካ ያደረገው ሜዲካል ሴንተር ላበረከተው አስተዋጽኦ አድናቆታቸውን ገልጸዋል ይህ የኩላሊት መዳከም ላለባቸው ዜጎች ትልቅ የምስራች ነው ያሉት ከንቲባ ወይዘሮ ቤ ሌሎች ተጨማሪ አገልግሎቶችን እናሰፋለን ብለዋል በተጨማሪም ዳግማዊ ምኒሊክ ሆስፒታል ትልቁና ዘመናዊ የአይን ህክምና ። ማዕከል ሆኖ እንዲወጣ በአዲሱ ዓመት ለህዝባችን አዲስ የምስራች እናበስራለን ብለዋል በአጠቃላይ ከተማ አስተዳደሩ አዲስ አበባን የጤና ማዕከል ለማድረግ 24 ቦታዎችን ለግል ዘርፎ የሰጠ መሆኑና አስተዳደሩ በራሱ አቅም ዳግም ሶስት ሆስፒታሎችን በጀት መድቦ እየገነባ መሆኑን ተናግረዋል ነባር ሆስፒታሎችን የማደስም ተግባር ተጠናክሮ እንደሚቀጥል አስታውቀዋል ስራው እውን እንዲሆን የላቅ አስተዋጽኦ ያደረጉ አካላት እውቅናም ተሰጥቷቸዋል ከተቀመጠው ታሪፍ በላይ በሚያስከፍሉና በተለያዩ ጥፋቶች በየቀኑ ከ150 እስከ 160 አሽከርካሪዎች ላይ እርምጃ እየወሰደ መሆኑን የአዲስ አበባ ትራንስፖርት ቢሮ አስታወቀ በአዲስ አበባ ትራንስፖርት ቢሮ የትራንስፖርት ቁጥጥር ክትትል ኢንስፔክሽን ዳይሬክተር አቶ ዮሴፍ ተስፋዬ በተለይ ለኢቢሲ ሳይበር ሚዲያ እንደገለጹት በየቀኑ ብዛት ያላቸው የትራፊክ ደንቤ ጣሶ አሽከርካሪዎች ከጥፋታቸው ለማስተማር ይቀጣሉ ብለዋል ህጉን ከማስከበር አኳያ የምንሰራቸው ስራዎች አሉ ያሉት ዳይሬክተሩ ታክሲዎች ከመስመር ሲነሱ ታሪፍ አይጨምሩም ነገር ግን መስመሩን አለፍ እንዳሉ ሰውና ታሪፍ እየጨመሩ ይሄዳሉ ይህንን ችግር በተቻለ መጠን ለመፍታት ጥረት እያደረግን ነው ብለዋል አሁን በማኑዋል ነው እየተመራን ያለ ነው ስራው በቴክኖሎጂ እስከሚመራ ድረስ ችግሩ ሊቀጥል ይችላል ቁጥጥሩና ክትትሉ በቴክኖሎጂ ከተመራ ግን እነዚህ ችግሮች ይቀረፋሉ ብለን ተስፋ እናደርጋለን ብለዋል ዳይሬክተሩ ህብረተሰቡም የሚያጋጥመውን የታሪፍና የትራንስፖርት ችግር ጥቆማ መስጠት አለበት ብለዋል ዳይሬክተሩ ችግሮች ያሉባቸው ቦታዎችና ዋና ዋና ተርሚናሎችና መስመሮች የሚባሉት መገናኛ ሜክሲኮ አለም ባንክ መርካቶ ተራ፣ ፒያሳ ና አቃቂቃሊቲ የመሳሰሉት በዋነኝነት ችግር ይፈጠርባቸዋል ብለን የለየናቸው ቦታዎች ናቸው ሲሉ አቶ ዮሴፍ ተናግረዋል ህብረተሰቡ ወደ ታክሲ ሲገባ መጀመሪያ ማየት ያለበት የኪሎሜትር ታሪፍ የተጻፈበትን ዳሽቦርድ መኖር አለመኖሩን ነው ያሉት ኃላፊው አሽከርካሪዎቹ ግን የዳሽ ቦርዱን በተለያየ መንገድ መደበቅና ከይታ እንደሚያርቁ ደርሰንበታል ነው ያሉት ህብረተሰቡ ጽፋት የፈጸመበትን አሽከርካሪ የታርጋ ቁጥር በመያዝ አሽከርካሪ ከዚህ ወደዚህ መስመር በመጓዝበት ጊዜ እንዲህ አድርጎኛል ብሎ ስልክ መደወል እንደሚችልም ነው ዳይሬክተሩ ያብራሩት የኢትዮጵያ ወታደራዊ አካዳሚ ለ69 ጠነኛው ጊዜ በምክትል መቶ አለቃነት ያሰለጠናቸውን የጥቁር አንበሳ ኮርስ መኮንኖችን አስመረቀ በምርቃት ስነ ላይ የተገኙት የፌዴሬል ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያ መስመራዊ መኮንኖች የኢትዮጵያ መኮንን መሆን ስታስቡ ጀግንነት አላማና የማይነጥፍ እውቀት ሊኖራችሁ ይገባል ብለዋል ጀግንነት ከኢትዮጵያዊ ማንነት የተወረሰ ነው ኢትዮጵያ የሚለው ስም ኢትዮጵያዊነት የሚባለው ማንነትና ህዝብ ከጀግንነት ጋር ተነጣጥሎ የሚታይ ባለመሆኑ ከኢትዮጵያዊነት የሚቀዳ ጀግንነት ከእያንዳንዱ መኮንን ይጠበቃል ነው ያሉት ጠቅላይ ሚኒስትሩ ዛሬ በኢትዮጵያ የቁርጥ ቀን ልጆች ለመሆን የወሰናችሁበት የተሰጣችሁበትን ስልጠና በበቂ ሁኔታ ተቀብላችሁ የተመረቃችሁና ምክትል መቶ አለቃ የምትባሉ በውስጣችሁ ብዙ ጄኔራሎች ብዙ የሀገር መሪዎች የሀገር ኩራቶች የሚፈጠሩት ታሪካዊ እለት ነው ሲሉም ለተመራቂዎች መልእክት አስተላልፈዋል በሚቀጥለው የህይወት ዘመናችሁ ሁሉ የማይረሳ ታሪካዊ ቀን ስለሆነ የዛሬ ምክትል መቶ አለቃዎች የነገ ጀኔራሎች እንኳን ደሳላችሁ ብለዋል የተመረቃችሁበት የኢትዮጵያ ወታደራዊ አካዳሚ ገዘፍ ያለ ታሪክ አለው ያሉት ጠቅላይ ሚኒስትሩ ፋሽስት ኢጣሊያ ኢትዮጵያን በወረረችበት ጊዜ ዱር ቤቴ ብለው በጀግንነት ተዋግተው ኢትዮጵያ ነጻ ያደረጉና ነፃነትና ክብርን ያወረሱን አባቶች የወጡበት የጦር አካዳሚ ነው የዛሬ ተመራቂዎችም ከዚህ አካዳሚ መመረቅ በመቻላችሁ ድርብ ኃላፊነትና ኩራት ሊሰማችሁ ይገባል ብለዋል በአማራ ክልል የተጀመረው የህግ ማስከበር ስራ ምንም አይነት ውጫዊና ውስጣዊ ጫና የሌለውና ዋነኛ ግቡም የህዝብን ሰላምና ደህንነት የማስከበር ጉዳይ ነው ሲሉ የአማራ ክልል ርዕሰ መስተዳደር ዶክተር ይልቅ አልከፋ ገለጹ ሰላም የሁሉም መሰረት ነው ያሉት ርዕሰ መስተዳደሩ ያለ ሰላም ኢኮኖሚያዊ ልማቶችና መንግስታዊ አገልግሎቶችን በተሟላ ሁኔታ ማከናወን አይቻልም ሰላም ከሌለ ዜጋዎች የኢኮኖሚ ፍላጎታቸውን በአቅማቸው ልክ ተረባርበውና ተቀናጅተው መስራትም ሆነ ማሟላት አይችሉም ሲሉ ተናግረዋል ዶክተር ልቃላክለውም በክልሉ የተጀመረው የህግ ማስከበር ስራ ምንም አይነት ውጫዊና አዊና ውስጣዊ ጫናና ሴራ የሌለውና ዋናው ጉዳይ የህዝብን ሰላምና ደህንነት በዘላቂነት ለማረጋገጥ ያለመ መሆኑን ተናግረዋል የህግ ማስከበር ስራው የህዝብን ሰላምና ደህንነት ለማስከበር ታስቦ እየተከናወነ መሆኑን ሁሉም ተገንዝቦ በያለበት እየተደረገ ላለው ጥረት ከመንግስት የጸጥታ መዋቅር ጎን ሆኖ የጀመረውን ድጋፍ አጠናክሮ እንዲቀጥልም አሳስበዋል ተማሪዎችን ስለ ፍትህ ስርዓት ከማስተማሩን ባሻገር ለራሱና ለሌሎች ሰዎች መብቶች መከበር የሚቆም ትውልድን ለማፍራት ጉልህ ሚና አለው የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በኢትዮጵያ ሰብአዊ መብቶች ኮሚሽን አዘጋጅነት ላለፉት አራት ወራት በአገር አቀፍ ደረጃ ሲካሄድ የቆየው ሁለተኛው አገር አቀፍ የሁለተኛ ደረጃ ትምህርት ቤቶች የምስለ ችሎት ውድድር ግንቦት 20 ቀን 2014 ዓ አዲስ አበባ በተካሄደው የፍጻሜ ዝግጅት መቀባደዱን ኢሰመኮ ለጣቢያችን በላከው መግለጫ ገልጿል በሀገር ውስጥ ተፈናቃዮች መብቶች ዙሪያ ያተኮረው የዘንድሮ ውድድር በአዲስ አበባ አዳማ ሐዋሳ ሆሳ አና ሚዛን ጋምቤላ አሶሳ ሰመራ ሀረር ድሬዳዋ ጅጅጋ እና ጎንደር ከተሞች የተካሄዱ ሲሆን በ ክልሎች ና ሁለት ከተማ አስተዳደሮች የሚገኙ 63 የሁለተኛ ደረጃ ትምህርት ቤቶች ና 130 ተወዳዳሪ ተማሪዎች ተሳትፈውበታል የዘንድሮ ውድድር ምናባዊ ጉዳይም ትኩረቱን በሀገራችን አሳሳቢ የሆነ በመጣው የሀገር ውስጥ ተፈናቃዮች አካል ጉዳተኞች መብቶች ላይ ያደረገ ሲሆን በውስጡ የተፈናቃዮች መብቶች በተለይም የአካል ጉዳተኞች መብቶች የትምህርት መብት ሰባይ ድጋፍ የማግኘት መብት በመፈናቀል ወቅት የጠፉባቸውን ሰነዶች የማግኘት መብት በቂ በሆነ የኑሮ ደረጃ የመኖር መብትን በማንሳት ተወዳዳሪ ተማሪዎች በመብቶች ዙሪያ ጥናት እንዲያደርጉና በቂ እውቀት እንዲያገኙ አጋጣሚ የፈጠረ ዝግጅት ነው ይህና መሰል ዝግጅቶች ታዳጊዎችን ስለ ፍትህ ስርዓት ከማስተማሩን ባሻገር የሰብዊ መብቶች ጥሰትን ለመከላከልና ለራሱና ለሌሎች ሰዎች መብቶች መከበር የሚቆም ትውልድን ለማፍራት ጉልህ ሚናለው ያሉት የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል ቀለናቸው። የውጭ ዜና በሩዋንዳ እና በዲሞክራቲክ ኮንጎ መካከል እየጨመረ ያለው ውጥረት በጣም እንደሚያሳስባቸው የአፍሪካ ህብረት የወቅቱ ሊቀመንበር የሴኔጋሉ ፕሬዝዳንት ማኪሳል ገለጹ በዲሞክራቲክ ሪፐብሊክ ኮንጎ ምስራቃዊ ክፍል ከቅርብ ቀናት ወዲህ በአማጽያኑና በኮንጎ ጦር መካከል ከባድ ውጊያ መካሄድ መጀመሩን መረጃዎች እየወጡ ነው በዚህም ሀገራቱ ያላቸውን ችግር በሰከነና ሰላማዊ በሆነ መንገድ እንዲፈቱ ሊቀመንበሩ ጠይቀዋል ሁለቱ ሀገራት በቀጠናዊ አሰራርና በአፍሪካ ህብረት ድጋፍ አማካኝነት ችግራቸውን በሰላማዊ መንገድ ሊፈቱና ተረጋግተው ሊነጋገሩ ይገባልም ነው ያሉት ሊቀመንበሩ ይህ በእንዲህ እንዳለ ሩዋንዳ ለኤም 23 አማጽ ያንድ ድጋፍ ታደርጋለች በተባለው ጉዳይ ላይ ምርመራ እንዲደረግ አሜሪካ ትጠይቃለች የአሜሪካ ሴኔት የውጭ ግንኙነት ኮሚቴ ሊቀመንበር ሴናተር ቦብ ሜንዴዝ የሩዋንዳ መንግስት በዲሞክራቲክ ሪፐብሊክ ኮንጎ የኤም 23 አማጽ እየደገፈ ነው በሚለው ጉዳይ ላይ ምርመራ እንዲደረግ ጠይቋል ቦብ ሜንዴዝ ቅዳሜ ዕለት በሰጡት መግለጫ በኪጋሊ እንደሚደገፍ የሚነገርለት የኤም 23 አማጺ ቡድን በኮንጎ ወታደሮች በተባበሩታት መንግስታት የሰላም አስከባሪ ኃይሎች ና በሲቪሎች ላይ ጥቃት ማድረሱን አስደንጋጭ ነው ሲሉ ተናግረዋል ሜንዴዝ ቡድኑን ሲረዱ የተገኙ ግለሰቦች ተጠያቂ ሊሆኑና ማዕቀብ ሊጣልባቸው ይገባልም ብለዋል ባለፉት አስር ዓመታት ውስጥ በአማጽያኑ የተሰነዘረ ከፍተኛ ጥቃት ነው በተባለበት በዚህ ጦርነት አማጽያኑ በሰሜኑ ኪሹ ግዛት ሩትሽሩ አካባቢ የሚገኘውን የሩማን ጋቦ ጦር ሰፈር ለአጭር ጊዜም ቢሆን በቁጥጥር ስር ማዋል ችለው እንደነበር ተገልጿል አማጽያኑ አብዛኛውን አጎራባች አካባቢዎችን ይቆጣጠራሉ ተብሎ እንደሚጠበቅም ሮይተርስ በዘገባው አመላክቷል በጥቃቱ የተደናገጠችው ኪንሻሳ ኪጋሊ የአማጽያኑን እንቅስቃሴ ትደግፋለች ስትል ከሳለች ሱዳን ካለፈው አመት መፈንቅለ መንግስት ወዲህ በሀገሪቱ ተጥሎ የነበረውን የአስቸኳይ ጊዜ አዋጅ አነሳች የሱዳን ወታደራዊ መሪ ጀነራል አብዱልፈታህ አልቡርሃን ባለፈው አመት ጥቅምት 25 የተካሄደውን መፈንቅለ መንግስት ተከትሎ ተጥሎ የነበረውን የአስቸኳይ ጊዜ አዋጅ ገዢው የለዓላዊ ምክር ቤት ማንሳቱን አስታውቀዋል ምክር ቤቱ በተሰጠው መግለጫ አልቡርሃን የአስቸኳይ ጊዜ አዋጁን በአገር አቀፍ ደረጃ የሚያነሳ አዋጅ አውጥተዋል ብለዋል የሽግግር ለዓላዊ ምክር ቤቱ ባወጣው መግለጫ በሽግግሩ ወቅት መረጋጋትን የሚያመጣ ፍሬያማና ትርጉም ያለው ውይይት ለማድረግ የሚያስችል ትክክለኛ ሁኔታ ለመፍጠር መሆኑም ተመላክቷል ሱዳን ከመፈንቅለ መንግስቱ በኋላ በተቀሰቀሰ ህዝባዊ ተቃውሞ እየተናጠች ትገኛለች በአመፅ ምክንያት በተወሰደ እርምጃ ወደ 100 የሚጠጉ ሰዎችን ህይወት መጥፋቱን ና በመቶዎቹ የሚቆጠሩ ደግሞ መቁሰላቸው ተገልጿል አልቦርሃን የሽግግር ካቢነው ከፈረሰ በኋላ የአስቸኳይ ጊዜ አዋጅ በማወጅ በ2019 የቀድሞው ፕሬዚዳንት ኦማር አልበሽርን ከስልጣን ለማውረድ ከፍተኛ አስተዋጽኦ ማድረጋቸው ይታወሳል በሱዳን በአልቡርሃን መሪነት በኦክቶበር 25ቱ መፈንቅለ መንግስት በሽር ከስልጣን መወገዱን ተከትሎ በተፈጠረው የለውጥ ሂደት ሀገሪቱ በከፍተኛ ሁኔታ በህውከትና በብጥብጥ ስትታመስ ቆይታለች በዚህም ከወታደራዊ ወረራ ወደ ሲቪል አገዛዝ የሚደረገውን ሽግግር እንደገና እስኪቀጥል ድረስ የምዕራባውያን መንግስታት የእርዳታ ቅነሳን ጨምሮ ሰፊ ዓለም አቀፍ ግዘትና የቅጣት እርምጃዎች በሱዳን አስከትለውባታል ከዓለም ደሃ አገሮች አንዷ የሆነችው ሱዳን በበሽር አመራር ለአስርተ ዓመታት በዘለቀው ዓለም አቀፍ መገለል እና የመልካም አስተዳደር እጦት ምክንያት ከኢኮኖሚያዊ ውድቀት እየታገለች ትገኛለ ከዚሁ ጋር በተያያዘ የተባበሩት መንግስታት ድርጅት ከአፍሪካ ህብረት ና ከምስራቅ አፍሪካ በይነ መንግስታት ድርጅት ኢጋድ ጋር በመሆን ቀውሱን ለመፍታት በሱዳን የሚመራ ውይይት እንዲመቻች ግፊት ሲያደርጉ ቆይተዋል በዚሁ ረገድ አልቡርሃን የፖለቲካ እስረኞችን ለማስፈታት ና በሱዳን አንጃዎች መካከል የውይይት መድረክ ለማዘጋጀት ቃል ገብተዋል ባለፈው ወር የሱዳን ባለስልጣናት በእርምጃው የታሰሩ በርካታ ጸረ መፈንቅለ መንግስታት ሲቪል መሪዎችን ከስር መልቀቋ ይታወሳል አልጀዚራን ጠቅሶ የዘገበው ሃይማኖት ደስታ ነው ተመልካቾቻችን ከኢሳት አዲስ አበባ ዋናው ስቱዲዮችን ለሰዓቱ የነበሩን ዜናዎች እነዚህ ይመስሉ ነበር መልክተ ዮሐንስ አብሬያችሁ ቆይታ አድርግ ከቀሪ ሌሎች የኢሳት መሰናዶች ጋር ጥሩ ጊዜ